ጤና ይስጥልኝ ተመልካቾቻችን። 12ኛው የድርጅታዊ የባዕድን ድርጅታዊ ጉባኤ ምክንያት በማድረግ ዛሬ የባዕድን ሊቀመንበርና የኢህአዴግ ምክትል ሊቀመንበርን ስቱዲዮአችን ጋብዘናል። በአጠቃላይ በድርጅታዊ ጉባኤ ቅድመ ዝግጅትና ክልሉ ወደ ምን ይሸጋገራል የሚሉ ነጥቦችን እናነሳለን። አቶ ደመቀ መኮንን የኢህአዴግ ምክትል ሊቀመንበርና የባዕድን ሊቀመንበር ካለውት ጊዜ አጣባው በወቅታዊ ጉዳዮች ላይ ማብራሪያ ለመስጠት ስቱዲዮአችን ስለተገኙ ከልብ እናመሰግናለን። እኔም አመሰግናለሁ። መግቢያ ላይ እንደገለጽኩት የጥያቄያችንና የውይይታችን መጀመሪያ የሚሆነው 12ኛው ድርጅታዊ ጉባኤ ነው የሚሆነውና ምን ቅድመ ዝግጅት ተደረገ? በቅድሚያ ለ12ኛ ድርጅታዊ ጉባኤያችን ዋዜማ ላይ እንገኛለን። ለመላው የድርጅታችን አባላት እና ደጋፊዎች እንዲሁም ለክልላችንና ለመላ ኢትዮጵያ ሕዝብ እንኳን ለዚህ ጉባኤ አደረሳችሁ አደረሰን ለማለት ወዳለሁ። የድርጅት ጉባኤ እንዳለፉት ሁሉ ረዘም ያለ ዝግጅትና የራሱ የሆነ አዘጋጅ ኮሚቴ ተሰይሞለት በማዕከላዊ ኮሚቴ በዛ እቅድና መርሃ ግብር መሰረት ዝግጅት ሲደረግ ቆይቶ አሁን ጉባኤተኞች በየአካባቢው በውድድር በኮንፈረንስ ተወያይተው ከአባላት መካከል ለጉባኤ ሊሰየሙ የሚገባትን በአባላት ነጻ ምርጫ ተወክለው አሁን በዛሬው ዕለት ያው በውይይት ሰነዱ ላይ የቡድን ውይይት ጀምረዋል። ሌሎችም የተለያዩ እንግዶች እንደዚሁ አሉን። በዝግጅት ደረጃ አንደኛው በወጣው እቅድ መሰረት ቀደም ሲል አባላት ስለ ጉባኤው ፋይዳ፣ ቀጣይ ስለሚኖረን አጠቃላይ አካሄድና ድርጅቱ ስለገመገማቸው ወቅታዊ ሁኔታዎች የመወያያ ሰነድ በማዕከላዊ ኮሚቴ ተዘጋጅቶ በዛ ሰነድ መሰረት በሁሉም አካባቢ ውይይት እንዲካሄድ ተደርጓል። በሁለተኛ ደረጃ ጉባኤተኞች ለመምረጥ ምን አይነት መመዘኛና መስፈርት ሊኖረን ይገባል የሚለውም እንደዚሁ በጉባኤ አዘጋጅ ኮሚቴው በየጊዜው ለባዕድን ስራ አስፈጻሚ ኮሚቴ ሪፖርት እያቀረበ በዛ ላይ የተመሰረተ ስራው በበላይነት ለመምራት ተሞክሯል። በሶስተኛ ደረጃ የድርጅቱ ከፍተኛ አመራር በየአካባቢው የሚካሄዱ የጉባኤ ዝግጅት ስራዎችን ወደ ታች እየወረደ ፍተሻና ክትትል ያደረገበት፣ የኮንፈረንሶቹ በራሳቸው በማዕከላዊ ኮሚቴና በከፍተኛ አመራር ደረጃ በአብዛኛው እንዲመሩ የተደረገበት፣ ያንንም መሰረት አድርጎ በየአደረጃጀቱ ጥሩ ስራ እየተሰራበት እንደሆነ የጉባኤ ዝግጅቱ ምን ይመስላል የሚለውን በትላንትናው ዕለት የድርጅቱ አመራር በዝርዝር ገምግሟል። ይህ መሰረት አድርገን በአሁኑ ሰዓት ከ2000 በላይ የጉባኤ ቀጥታ ተሳታፊዎችና ታዛቢዎች ባህር ዳር እየታደሙ ይገኛሉ። በተለይም ደግሞ የቡድን ውይይት ዛሬ የሚጀመርበት ቀን ስለነበረ በጥሪው መሰረት ዛሬ ጧት ስለ አጠቃላይ የጉባኤው አካሄድና በሰነዶቹ ላይ የቅድመ ዝግጅት ውይይት ተጀምሯል። ጉባኤው አንድ ከፍተኛ የድርጅቱ ከፍተኛ አካል እንደመሆኑ መጠን ጉባኤተኞች በጥንቃቄ እንዲመረጡ፣ ዲሞክራሲያዊ እንዲሆን የድርጅቱን ወቅታዊ ሁኔታ ገምግሞ ለቀጣዩ አቅጣጫ ለማስቀመጥ አንድ ወሳኝ ስራና ምዕራፍ ስለሆነ በዚህ አግባብ የተመራበት ዝግጅት የተደረገበት አሁን ደግሞ ከሞላ ጎደል አጠናቀን ወደ ጉባኤው ተግባር የጀመርንበት የተሳካ እንቅስቃሴ ነው ብሎ መውሰድ ይቻላል። ጥሩ። እንግዲህ ከዝግጅቶቹ አንዱ የባዕድን ስያሜውን ይቀይራል ወይም ደግሞ ከባዕድን ስያሜነቱ ወደ ሌላ የድርጅት ስያሜ ይመጣል፣ መለያውን አርማውን ይቀይራል፣ መተዳደሪያ ደንቦች ላይም የተወሰኑ ማሻሻያዎች ይደረጋል የሚል ሀሳቦች ይደመጣሉ። እና ይሄ ከሆነ ምንድን ነው መሰረቱ? ለምንድን ነው ያስፈልገው? እንግዲህ ስያሜ፣ አደረጃጀት እና የአሰራር ስርዓቶች እንደ ማንኛውም ድርጅትና የፖለቲካ ፕሮግራም እንደ ታክቲክ የሚወሰዱ ናቸው። አሁን በሰፊ የለውጥ እንቅስቃሴ ውስጥ ቆይተን ወደ አንድ ምዕራፍ የተሸጋገርንበት ሁኔታ አለ። በዛ ደረጃ ዋነኛው የመስመራችንና አካሄዱ በዚሁ የሚቀጥል ቢሆንም ያንን የሚመግብ በደረስንበት የትግል ደረጃ የህዝቡን ፍላጎትና የደጋፊዎቹን የአባሉን ፍላጎትም የሚመልስና የበለጠ የሚያታግሉ ማሻሻያዎችን ማድረግ ያስፈልጋል የሚለው ቀደም ሲል በማዕከላዊ ኮሚቴ ውይይት ተደርጎ
እነዚህ የማሻሻያ ሐሳቦች ያስፈልጋቸዋል የተባሉና ሌሎች የጉባኤ አጀንዳዎች በቅዱ መሰረት ወደ ታች ወደ የኮንፈረንስኛው እንዲወርዱ ተደርጎ አስተያየትና ግብአት ተሰጥቶባቸዋል። በመሰረቱ ማዕከላዊ ኮሚቴው እንዲሻሻሉ እና የጉባኤ አጀንዳችን ቢሆን ብሎ ወደ ታች ባወረዳቸው ጉዳዮች ላይ በየቦታው የኮንፈረንስኛው ሪፖርት ጠቅለል ብሎ ደርሶን እንደተመለከትነው በመናስተባቸው ሐሳቦች ላይ ከፍተኛ ግብአትና አስተያየት የተሰጠበት እንቅስቃሴ ነው ያለው። አንደኛው ከድርጅት ሲያሜ ጋር የተያዘ ትክክል ነው። አሁን ዋንኛ መሰረቱን ብሔራዊ ያደረጃጀት ተልኮውን መሰረት አድርጎ ከዚህ በፊት ከነበረው የንቅናቄ ተልኮና አካሄድ አሁን ከደረስንበት አኳያ የተሻለ ይሆናል ያልነውን ከየኮንፈረንስኛው የተሰጡትን አስተያየቶችና ግብአቶች መሰረት አድርገን ለጉባኤተኛው እንደ ውሳኔ ሐሳብ ለጉባኤው ውሳኔ የተዘጋጀለ። ይሄ እንግዲህ በተለዋዋጭና ዳጊ በሆነው ሁኔታ ለዛ የሚመጥን የበለጠ ለመታገል የበለጠ ግልጽነትና የተልኮ አጋርነት ፈጥሮ ለመሄድ ባለው ፋይዳ ብሔራዊም አገራዊም ፋይዳችንን አሟልተን ለመፈጸምና በዛ ደረጃ የሚመጥን እንቅስቃሴ ለማድረግ ነው ይህንን የወሰን ነው። ሌሎች እንደዚሁ የህግ ማሻሻያዎችም በተመሳሳይ እንዲኖረን ለጉባኤ በውሳኔ ሀሳብ ደረጃ ይቀርባል። እንደዚሁም በአርማ ደረጃም መሰረታዊ የሆነውን የአርማ ጭብጥ ተጠብቆ አሁን ከደረስንበት አኳያ የሆነ መለስተኛ ማሻሻያዎችም እንዲኖሩት በማድረግ ዞሮ ዞሮ ይሄ የሐሳብና የውሳኔ ሐሳብ እንጂ የመጨረሻ የተቋጨ አይደለም። ጉባኤያችን መክሮ የሚወስነው ጉባኤው በአብዛኛው የደገፈው ለቀጣይ በስያሜም ይሁን በአደረጃጀት ማሻሻያና በአርማ የጉባኤውን ውሳኔ ተከትሎ የሚፈጸም ይሆናል ማለት ነው። እንግዲህ ይሄ አዳጊና ተለዋዋጭ በሆኑ ሁኔታዎች እንዲህ አይነት ታክቲካል የሆኑ አካሄዶችን እያሟሉ መሄድ አንድ የድርጅት ባህሪ ስለሆነ ያንን በመከተልና ለመድረኩ አስፈላጊ ስለሆነ ነው ይህንን የማሻሻያ ሀሳብ እያያዝን ያለ ነው። ጥሩ። መስከረም 17 የሚጀምረው 12ኛው ድርጅታዊ የበዓል ጉባኤ በተወሰነ ደረጃ ካለፉት ድርጅታዊ ጉባኤዎች የህብረተሰቡን ቀልብ የያዘ ነበር ብሎ መውሰድ የሚቻልበት እድሎች አሉ። ማህበራዊ ሚዲያ ላይ በርካታ ሀሳቦች ይንሸራሸራሉ። ግለሰቦች በቡድንም በግለሰብም ሆነው ይሄ ቢሆን ይሄ ቢደረግ ይሄ ውሳኔ ቢመጣ የሚሉ የተለያዩ ሀሳቦች እየተንሸራሸሩ ነው የሚገኙትና እንግዲህ ካልተሳሳትኩ ይሄ 12ኛው ድርጅታዊ ጉባኤ የህብረተሰቡን ቀልብ ከያዘና በጉጉት የሚጠብቀው ከሆነ ለባዕድ ምንድነው ትምህርት የሚሰጠው? ምክንያቱስ ምንድነው ብላችሁ ታስባላችሁ? እንግዲህ ባለፉት አመታት ያካሄድነው እንደ ባዕድንም እንደ ኢህአዴግም የተካሄደው የታድሶ እንቅስቃሴ እና አሁን ወደ አንድ ወሳኝ ወደ ሆነ የለውጥ ምዕራፍ የተሸጋገርንበት አገራዊና ክልላዊ ሁኔታ እጅግ የሚበዛው የህብረተሰብ ክፍል ይህንን ለውጥ በከፍተኛ ደረጃ የደገፈበትና ድሮ ራቅ ብሎ በኮሜንትና በቅሬታ ሲያዳምጥ ከነበረበት ወጣ ብሎ በባለቤትነት ቀረብ ያለና የራሱንም ድርሻ ለመወጣት የኔ ባይነት እያደገ የመጣበት ይህን ለውጥ መጠበቅ፣ ይህን ለውጥ ወደፊት ማራመድ፣ ይህን ለውጥ በዚህ ደረጃ ደፍሮ የጀመረና እያቀጣጠለ ያለ ካለ በባለቤትነት አብረን ልንተውንና ድርሻችንን ልንወጣ ይገባል የሚለው ብአዴንን እጅግ የሚያኮራ ኢህአዴግን እጅግ የሚያኮራ አገራዊ ድባብ እና አስተሳሰብ እየተፈጠረ ነው የመጣው ማለት ነው። በዚህ መንገድ እንግዲህ ያለፉት 11 ጉባኤዎች እኛ የደረስንባቸውም ያልደረስንባቸውንም በታሪክ አጣቅሰን ስንመለከተው እና እስከ 11ኛው ጉባኤ ድረስ እያንዳንዱ ጉባኤ የራሱ የሆነ ወሳኝና ታሪካዊ ምዕራፎች ነበሩት። ድርጅቱን ወደፊት ያረማመዱና ያታገሉ አቅጣጫዎች የተቀመጡበት፣ አመራሮች የተሰየሙበትና እያንዳንዱ ጉባኤ የራሱ ማንነትና የራሱ ሌጋሲዎች ነበሩት ብሎ መውሰድ ይቻላል። 12ኛው ጉባኤ እንደዚሁ ህገ ደንቡ ተከትሎ በየሁለት ዓመት ተኩል የሚካሄድ ስለሆነ በጊዜ ቀመሩ ስለደረሰ የሚካሄድ ብቻ አይደለም፣ ከሌሎቹ እጅግ ለየት ባለ ሁኔታ
አንድ ወሳኝ ታሪካዊ ምዕራፍ ላይ ሆነን የምናዘጋጀው ጉባኤ ነው። ድርጅታችን በከፍተኛ ለውጥ ላይ ነው ያለው። መሪ ድርጅቱ በዚህ ደረጃ ባቀጣጠለው ለውጥ አገሪቱ በከፍተኛ የለውጥ መዋር ውስጥ ገብታለች። ስለዚህ ይሄ ጉባኤ ወቅታዊ ሁኔታውን በትክክል ተመልክቶ ድርጅቱ እንደ ድርጅት የራሱን የለውጥ መሪነት ሚና ለመወጣት የሚያስችለውን አቅጣጫ ለማያዝና በዚህ ደረጃ የተቀጣጠለውን የህዝብ ፍላጎት የሚመጥን የመሪነት ሚና ለመጫወት ለየት ባለ ዝግጅትና ለየት ባለ ባለቤትነት ጉባኤው እንዲካሄድ ይጠይቀዋል ማለት ነው። ህብረተሰቡ እጅግ በሚገርም ሁኔታ ሰሞኑን እኛ እዚህ በስብሰባ ላይ ሌሎች አጀንዳዎችን ጨምረን የማዕከላዊ ኮሚቴና የስራ አስፈጻሚ ኮሚቴ ስብሰባ አካሄደን ነበር። ከስያሜ ጋር በተያያዘ ከዳር እስከ ዳር ዜጋው፣ ምሁራኑ፣ የተለያዩ አካላት የሚሰጡት አስተያየት እጅግ በጣም የሚገርም ነው። ይሄ ለኛ በጣም ያኮራናል። ሁለተኛ ከአደረጃጀት ማሻሻያ ጋር የተያዙት፣ ከአርማ ጋር የተያዙት የተለያዩ ወጣቶች፣ የተለያዩ ምሁራን ባላቸው ችሎታና ልምድ አርማው በተሻለ እንዲህ ቢሆን ይሻላል ብለው ልናዳመጣቸውና ሀሳባቸውን ልንወስድ እስከ ቻልን ድረስ የራሳቸውን ድርሻ ለመወጣት እጅግ የሚያበረታታና የተስፋ የሚሰጥ እንቅስቃሴ ነው። ይሄ ማለትን ማለት ነው ድርጅት በህዝብ ውስጥ በህዝብ ንቅናቄ የመሪነት ሚና ነው ያለው። ህዝብ ሲባል ደግሞ በተለያየ የህብረተሰብ ክፋይ ውስጥ ስናየው የምሁራን ተሳትፎ፣ የወጣት ተሳትፎ፣ የሁሉም የህብረተሰብ ክፍል ለለውጡ ያለው ባለቤትነትና መድረኩ የሚመጥነውን ዝግጅት ድርጅት አድርጎ እንዲሰለፍ ለማድረግ በደጋፊነትና በማበረታታት አይን ስለምንወስደው እኛ ደግሞ ይህንን በባለቤትነት ሀሳቡን ተቀብለን የተሻለ የሚወክለውንና የሚያታግለውን ወስዶ ተግባራዊ ለማድረግ ተጨማሪ ኃላፊነትና ድርሻችን እንድንወጣ የሚያደርገን ስለሆነ እኔ በታገልኩበትና በዚህ የድርጅት አመራርም ሆነ አባል ሆኜ በተንቀሳቀስኩበት ዘመን የአሁኑ እጅግ የተለየና ተጨማሪ ኃላፊነትን የሚጠይቅ ሆኖ ነው ያገኘሁት። ይህን እንደ አውንታዊ ነው የምናየው። እንደ ብአዴን ያን የሚመጥን እንቅስቃሴ ወደፊትም ማድረግ አለብን ማለት ነው። ስለዚህ ወቅት እድል ነው ወይስ ፈተና ነው ብለን መውሰድ እንችላለን? እንደ ብአዴን እንደ ብአዴንም ሆነ እንደ ኢህአዴግ ይህ ወቅት ባለፉት አመታት እጅግ በተወሳሰበ ሁኔታ ካጋጠሙት ችግሮች፣ ከችግሩ ለመውጣት ከተካሄዱት ትግሎችና እንቅስቃሴዎች፣ በተለይም ደግሞ እነዚህ ተከታታይ ሶስት አመታት በተለያየ ቦታ አገርን ፈተና ውስጥ የጣሉ፣ ክልልን ፈተና ውስጥ የጣሉ በክልላችን 2008 አካባቢ በዛ እየተፈጠሩ ባሉ ግጭቶችና አጠቃላይ የመታመስ ሁኔታ ድርጅቱ መሰረታዊ የሚባል የዝርዝር የግምገማ ሂደቶችን አልፎ ወሳኝ የተባሉ የመፍትሄ አካል ይሆናሉ ያላቸውን ቆጥሮ ለይቶ ወደዚህ የለውጥ ምዕራፍ ውስጥ ተሸጋግሮ ለህዝብ ይፋ ሲያደርግ፣ በዚህ ደረጃ ህብረተሰቡን በለውጥ አጀንዳነት ሲሰለፍ እጅግ በጣም ትልቅና እጅግ የጎመራ የነጻነት ድባብና ምህዳር ተፈጥሮ ሁኔታው ሲታይ በከፍተኛ ደረጃ እንደ ድል ተደርጎ ይወሰዳል። ግን በድልነትና በምቹ ሁኔታነት ብቻ የሚታይ አይደለም። ለውጥ ነውና ብዙ ፈተናዎችና ተግዳሮቶችም አሁን አሉ። በለውጥ ጊዜ እንዲህ አይነት ፈተና ያጋጥማል። አሁን በተግባር ባለፉት ወራቶች እጅግ ትልልቅ የሚባሉ የማይታሰቡ ለውጦችና ስኬቶች እንደ ሀገር እያስመዘገብን ምላሽ እየሰጠን ምናልባትም ባለፉት 20 ዓመታት ልንሰራቸው የምንችላቸውን ሳንሰራ ቆይተን አሁን በአጭር ጊዜ ስንፈታው አይደለም ህዝቡና የዛ ተጠቃሚ የሆነ የህብረተሰብ ክፍል ቀርቶ ያንን የሚመራው አመራርም ራሱን እንዲጠይቅ ያደረገ ሁኔታ ተፈጥሯል። ይህም በልዩ ልዩ መገለጫዎች ማንሳት ይቻላል። ይህና የለውጥ ድባቡና በህብረተሰብ ውስጥ ያለው የድጋፍ ንቅናቄ ትልቅ ምቹ ሁኔታ ነው። በድርጅት ውስጥም ይህን ለውጥ በባለቤትነት ይዞ ወደዚህ ምዕራፍ ተሸጋግሮ በተግባር እነዚህን ጥያቄዎች መመለስ መቻሉም አንድ ድሮ ብአዴንን ሲፈታተኑት የነበረ ኢህአዴግን ሲፈታተኑት የነበረ አሁን በተግባር የምላሽ ሰጭነት አቅሙን በጥሩ ሁኔታ የጀመረበት እንቅስቃሴ ነው። እነዚህን አውንታዊ እና እንደ ምቹ ሁኔታ እንወስዳቸዋለን። ነገር ግን
ይሄን የሚፈታተን ታግዶት አለ። አሁንም ቢሆን አስተማማኝ ሰላም ከመገንባት አቋያ ከዳር እስከ ዳር እንዳገር ከፍተኛ ርብርብና ጥረትን ይጠይቃል። ለውጡን እንደዋዛ ወደ መቀልበስ የሚያመሩ ስጋቶች እና የተለያዩ ጫናዎች የዜጎች ደህንነትና ልዩ ልዩ ፈተናዎች እያጋጠሙ ነው። በእንዲህ አይነት የለውጥ እንቅስቃሴ ሁሉም ባንድ እርምጃና ባንድ ሁሉም እኩል የሚስብበት ሁኔታም ሲያጋጥም አይታይም። ያንንም ሁሉም ወሳኝ ሚናው እንዲጫወት ያስተሳሰብ ግልጽነትና አንድነት እንደዚሁም ደግሞ ካስተሳሰብ አልፎ የተግባር አንድነት እንዲገለጽ ወሳኝ ስራዎች ስለሚጠይቁን በዚህ ዙሪያ የሚታዩ ተግዳሮቶች አሉ። በኢኮኖሚው ዙሪያ አሁንም የሚታይ ያሳሳቢ ተግዳሮቶች አለ። በሰላም ግንባታችን ዙሪያ አሁንም የሚፈታተኑን ተግዳሮቶች አሉ። ለውጡ ለጋ ነው። ለውጡ በአግባቡና በፍጥነት ካልተመራ ወደ ባሰ ችግር ውስጥ የመውደቅ እድሉም ሰፊ ነው። ይህን የመምራት በፍጥነት የሚመጓዝ በህዝቡ ደረጃ ይሄ የተከፈተ በርና ይሄ ምህዳር ሁሉም እንዲተጉንበት የተከፈተው በር የበለጠ ኃላፊነትና የአመራር ብቃትን ይጠይቃል። ለዛ የሚመጥን ስምሪትና እንቅስቃሴ ማድረግ ይኖርብናል። እነዚህን ነገሮች ከመስመር የወጣ እንኳ ባይኖር በያዝነው መስመር የበለጠ ለመራመድና እርካታውን እየገነቡ ለመሄድ ያን የሚፈታተኑ ተግዳሮቶች ስላሉብን ተግዳሮቶቹን በሚዛናቸው ቆጥረንና ለቅመን ይዘን በወቅቱ እየፈቱ ወደፊት መራመድና የተረጋጋ ሁኔታ የተገራ ሁኔታ መፍጠር ያስፈልጋልና ተግዳሮቱንና ምቹ ሁኔታውን በእነዚህ ሚዛኖች መመልከት ተገቢ ይሆናል። ጥሩ። ወደ እድልና ስጋቶችን ስናነሳ አሁን ህብረተሰቡ እንደ እድል ነው ብሎ የሚያስበው በአዴን በዚህ 11ኛ 12ኛ ድርጅታዊ ጉባኤው ላይ ምሁራንን ብቃት ያላቸውን እና ወጣቶችን ወደ ከፍተኛ የአመራርነት ድርሻ የማዕከላዊ ኮሚቴ አባልና እንዲሁም ወደ ስራ አስፈጻሚ ያመጣል ብለው የሚያስቡአሉ። እንደ ስጋት የሚነሱት ደግሞ የለም እዛው በአዴን ውስጥም ላይ ይሄ ለውጥ የበለጠ ስኬታማ እንዳይሆን የሚያደርጉ አመራሮችን ይዞ ሊቀጥል ይችላል ብለው እየተከራከሩ የሚገኙ ህብረተሰብ ክፍሎች አሉ። ስለዚህ በዚህ 12ኛ ድርጅታዊ ጉባኤ አመራርን ብቃት ያለውን አመራር ከማምጣት አንጻርና ተገቢ የአማራን ክልል ህዝብ የሚመራው ፓርቲ ተገቢ የሚወክሉ ሰዎችን ከመምረጥ አንጻር ምንድን ነው ያደረገው ቅድመ ዝግጅት? እንግዲህ ትክክል ነው። በዙሪያ በጣም ብዙ ስጋቶች በቅርቡ ሆኖ ምን ሊሆን ነው? እንዴት ሊሄድ ነው? ቢያደር እውነት ሊቀጥል ነው ወይ? ካለፉ ችግሮቹ ሙሉ በሙሉ ወጥቶ ሊራመድ ነው ወይ የሚለውን በቅርብ ሆኖ መከታተል የመጠየቅ የማዳመጡ ሁኔታ በጣም ሰፊ ነው። ይሄ ለባዴን ጥሩ ነው። ባዴን መመዘን ባለፉት ጥቂት አመታት ባዴን ከሌሎች ጋር በመሆን የታገለው ትግል ባዴን በዛ ደረጃ አገሪቱና ስርዓቱን እየተፈታተኑት ያሉ ጉዳዮች እንዲፈቱ የተጫወተው ሚና እና እስከ መጨረሻው የዘለቀበት መንገድ ሲወሰድ ባዴን እንደውም ተመልሶ ወደ ነበረበት የሚጠጋና በዚህ ሰፊ ጥርጣሬ ውስጥ ሊወድቅ የሚገባው ነው ብዬ አላስብም። ወሳኝ የሆነውን ፈተና አንድ ምዕራፍ ተሻግሮ የመጣ ድርጅት ነው። በዛ ደረጃ ሆኖ ወደፊት ለውጡን ለማስቀጠል አሁን ጉባኤ ውስጥ ሲሰየም የተለወጠ ሁኔታ አለ። ያደገ የህብረተሰብ ፍላጎት አለ። ይሄ ድርጅት ለዛ የሚመጥን የአመራር ፑል የአመራር አቅም ሊኖረው ይገባል። አሁን ያለው የድርጅት አመራር ይህንን ታሪካዊ ስራና እዚህ ምዕራፍ ላይ አድርሷል። ለውጡ በጣም ፈጣን ነው። ከታች ከፍተኛ የሆነ የለውጥ ፍላጎት አለ። ድርጅቱ ራሱ በውስጡ ብዙ ለውጦችን ይፈልጋል። ብአዴን አሁን እያሰበ ያለው ይህን የተያዘ የለውጥ ጉዞ ከዚህ በላይ ለማራመድ ብሔራዊውን ባህሪውንም አገራዊውንም ሁለቱንም አመጋግቦ ለክልል ልማትና ትራንስፎርሜሽን ለሀገራዊ አንድነትና ብልጽግና እና በሌሎች ክልሎች የሚኖሩ የብሔሩ ተወላጆችን መብትም ከማስከበር አኳያ አሁን በተፈጠረ የለውጥ እንቅስቃሴ ውስጥ የበለጠ ተጨማሪ ተልእኮና ኃላፊነት እየወሰደ መምጣት ያለበት ድርጅት ነው። ጉባኤያችንም አቅጣጫውም ዝግጅቱም ከዛ አኳያ ነው። በተለወጠ ሁኔታ ድርጅት ተጠናክሮ እንዲቀጥል ቀደም ሲል የመተካካት አሰራር የአዳዲስ ትውልድ ወደ መሪነት የማምጣት አሰራር ድሮዎችም ብአዴን
እየሰራ የመጣበት ሂደት አለ። አሁን ያለው መድረክ ደግሞ የበለጠ የተለወጠውን ሁኔታ ተሸክሞ ወደፊት ሊያራምድ የሚችል ድሮ የሚፈልገው ምሁራን ድርጅቱ ምሁራን የሉትም ተብሎ ሊወሰድ ባይችልም ምሁራን አሉ በከፍተኛ ደረጃ ግን ካለን የምሁር ስፋት አቋያና ምሁሩ ለለውጥ እየተነሳሳ ከመጣበት አቋያ ምሁሩን አርቀነው ቆይተናል ይበለጥ ማቅረብ አለብን ከምሁሩ ወደ መሪነት ያለው ተሳትፎ እንዲሰፋ መደረግ አለበት የህብረተሰቡ ትልቁ መሰረትና ትልቁ ክፍያ ወጣቱ የዚህ ለውጥ ባለቤትና ወደፊትም ከፍተኛ አቅም ሆኖ ሊቀጥል የሚችለው ወጣቱ ነው ወጣቱን ሴቶችንም ምሁራንንም ባሳተፈ ሁኔታ ይሄ ለውጥ ወደፊት ሊያራምዱ የሚችሉ አዳዲስ መሪዎች በስፋት እንዲገቡ የድርጅቱ አቅጣጫና ዝግጅት ነው በዚህ አግባብ የነበረ የመተካካት ፍራአት አለ አሁን ያለው መድረክ ደግሞ ሰፋ ያለ የለውጥ ኃይል ገብቶ ወደፊት እንዲደረመር ለማድረግ የሚያስችል አለ ከነባሩም በእነዚህ ፈተናዎች የመጣና ልምድ ያካበተ ብዙ መሰናክሎቹን በጥበብ ፈቶ ሊሻገር የሚችልም አመራር ያስፈልጋል የነዚህን ውደት ግን ደግሞ በወሳኝነት ያዳዲስ አመራርን አቅም ቀደም ካልኳቸው የህብረተሰብ ክፍሎች በስፋት ሊሳተፉበት የሚችለውን ይዞ ባደን የበለጠ ተጠናክሮ እንዲወጣና የክልሉንም ሆነ አገራዊ ሚናውን የበለጠ እንዲወጣ ለማድረግ የሚያስችል ዝግጅት ነው ያደረግን ያለነው በዚህ አግባብም ጉባኤው ዘልቃል በያምናለሁ ጥሩ ዝግጅት ላይ ነው ያለነው ጥሩ እዚህ ላይ የምነሳው የማዕከላዊ ኮሚቴ አባላት ምርጫ ላይ ከብቃት ይልቅ አካባቢያዊ እንዲሁም ደግሞ ቡድንተኝነትና ጓደኝነት የሚመስሉ የመምረጥ እንቅስቃሴዎች ይደረጋሉ ተብሎ ይታማል ስለዚህ እሱ እንዳይሆንና አሁን ቀደም እንዳነሳ ነው ህዝቡ ከፍተኛ ጉጉት አለው በዚህ ጉባኤ ላይ የሚመረጡ የማዕከላዊ ኮሚቴ መሆነ የሥራ አስፈጻሚ አባላት የአማራ ክልል ህዝብን ጥያቄ የሚመልሱ መብቱን እንዲያስከብሩ እንዲሆን ይፈልጋል ስለዚህ ይሄ መሰረታዊ የመሻገሪያ ምዕራፍ ስለሆነ ውጤታማ የሆነ የማዕከላዊ ኮሚቴ አባላት ምርጫ እንዲካሄድ ምናልባት የተቀመጠ አቅጣጫ ይኖር ይሆን እንግዲህ በእንዲህ አይነት ሁኔታ የአመራር ምርጫው ዲሞክራሲያዊ መሆን አለበት አስተታፊ መሆን አለበት ህዝብ የሚቀበላቸው ህዝብ የሚያምናቸው ለውጡን ወደፊት ያራምዱልኛል የሚላቸው ህዝቡ በቀጥታ ምርጫውን እንኳን ባይሳተፍ የድርጅትን አባላት ወክለው የተሰየሙ ጉባኤተኞች ስለያንዳንዱ እጩ መሪ የተሟላ ግንዛቤ ይዘው ያንን የሚጠበቀውን ተልእኮ ሊወጣልኝ ይችላል የሚለውን እንዲመርጥ ይጠበቃል ይሄ በድርጅት አጥር የሚቆም አይደለም ነገ ከፍተኛ አመራር ሆኖ የሚሰየሙ ናቸው ነገ ድርጅቱን ወደፊት የሚያራምዱ ናቸው ይሄ ባለበት ያለምንም ይሉንታና ያለምንም ድርድር ለዚህ የሚመጥኑ መሪዎችን ፈልጎ ከተሻለው የበለጠ የተሻለውን አወዳድሮ የመምረጥ ስራ ነው መስራት ያለበት ይሄ ውሳኔ እና ያካሄድ በድርጅታዊ በህገ ደንቡና በአሰራሩ መሰረት ግልጽ የሆኑ አሰራሮችና አካሄዶች አሉት ጉባኤው በባለቤትነት ይሄን አቅጣጫ መጀመሪያ ይስማማል በተስማማው አቅጣጫ ግለሰቦችን ሲፈልግ ለሚያውቀው ሰው ለአካባቢው ሳይሆን ክልሉን አገርን ድርጅትን እፊቱ ላይ አስቀምጦ አገር ለማዳን የህዝብ ተጠቃሚነትን ለማረጋገጥ አሁን ያለውን ይሄ ያልጎለበተ የለውጥ እንቅስቃሴ እየገራ ወደፊት ሊያስገድ የሚችለውን መምረጥ አለበት ማለት ነው ያለፉት አመታት ምርጫዎቻችንን ገምግመናል ያንንም ጉባኤው በየጉባኤው ማጠናቀቂያ ይገመገማል አውንታዊና አሉታዊ ስራው ምን ነበር የሚለው ይታያል አሁን ደግሞ ወደዚህ ምርጫ ስንገባ ይሄ ጉባኤ ለየት ያለ ኃላፊነትና ተልእኮ ከመቼውም ጊዜ ህዝቡ ቅርብ ሆኖ ተቆርቆሮ ሐሳቡን ያለውን ለመካፈልና ለመክፈል በተዘጋጀበት ድርጅቱ የበለጠ ይሄንን ተአዳምጦ ለመቀበል አንዱ በመሪዎቹ ምርጫም ጭምር መገለጽ አለበት የሚለውን ለማየት ነው የተሞከረው እና ካለፈው ግምገማችን ይሄ የአካባቢ ተዋጽኦ የዞን ተዋጽኦ የሆነ ኃላፊ ስለሆነ በዛው ኃላፊነቱ ስለሆነ እንዲሄድ የሆነ የትምህርት ደረጃው አንድ ታይትል ላይ ስላረፈ በዛ ስም ብቻ ሚኒስትር ስለሆነ በዛ ስም ብቻ እንዲህ አይነት ያመራረጥ አካሄዶች ድርጅቱን አይጠቅመውም
ሰው በተግባር የተፈተነ በታርሶ እንቅስቃሴ ውስጥ የታየ በስነ ምግባሩ መጥፎ ተምሳሌት የሆኑ እናውግዛቸውና እንታገላቸው ያልናቸውን ጉዳዮች የተጠየፈና ባሪያነት የሚታይ በዚህ ብቻ ሳይሆን የተግባር ሰውም ይሆነ ለውጡን ወደ ፈፍት የሚያራምድ ያማራ ህዝብን ተጠቃሚነት እንደ መሪ መጣ ግንባር ቀደም ሆኖ ሊያረጋግጥ የሚችል ክልላዊና አገራዊ ጉዳዮቹን በሚዛናቸው አመራርነቱን ሊያረጋግጥ የሚችል በጥንቃቄ መምረጥ ይኖርብናል። ለዚህ ደግሞ ጉባኤው መጀመሪያ ከድሮ ልምዶቻችን ተነስተን የተሻሉ መሪዎችን ለመምረጥ ምን እናርግ የሚለው ምክክር ጊዜ ወስዶ እንዲመክር በዛ ላይ ተመስርቶ በየሚያውቆ ሰው ብቻ ሳይታጠር የተሻለ ሰው ከመጣ የተሻለውን ሰው ፈልጎ የማግኘት እንጂ የየአካባቢ ተዋጽኦ የየዞን እና ቀደም እንዳልኩት ከዚህ በፊት የሚታወቅ መሪ ሁሉ ግዜ መሪ ሆኖ እንዲሄድ ይፈልጋል። ይሄ ትክክል አይደለም። አዳዲስ መሪዎች እድል ቢሰጣቸው ይሄን ድርጅት ይሄን ክልል ይሄን ሀገር ከፍተኛ ደረጃ ላይ ማድረስ የሚችሉአሉ። አሁንም እኮ በቅርብ ጊዜ አዲስ ፊት እስኪኒ ብለን ወደ መንግስት አገርን ለመምራት ከፍተኛ ኃላፊነት በዛ ደረጃ ሲመጣ ምን አይነት እንቅስቃሴ እየተጀመረ እንደሆነ ያያይን ነው። ስለዚህ እድል ከተሰጣቸው ብዙ ታሪክ የሚሰሩ መሪዎች ስላሉ እነዛ ወደፊት እንዲመጡ ያለምንም መደራደር ይሄን ታሪካዊ ስራ ነው መስራት ያለብን። ከዛ ያለፈ አካሄዶችን ላለመቀበል ጉባኤው ወሳኝ ምን እንዲጫወት ይሄን የሚያስተባብሩና የሚመሩ መሪዎችም ራስ ጉባኤውን በዚህ አግባብ የራሳቸውን ድርሻና ሚና እንዲጫወቱ ነው ይላል ያለ ነው። ጥሩ። እዚህ ምርጫ ላይ አንድ ተጽዕኖ ያሳርፋል የሚባለው የማዕከላዊ ኮሚቴ አባል የሆነች ወይም የሆነ አንድ አካል ከማዕከላዊ ኮሚቴ አባል ከሆነ በኋላ ወይ የቢሮ ኃላፊ ይሆናል ወይ ደግሞ ሚኒስትር ይሆናል ወይ ደግሞ የመንግስት ሌላ ኃላፊነት እንደሚያገኝ እርግጠኛ ይሆናል ተብሎ ይታሰባልና የማዕከላዊ ኮሚቴ ነት ላይ ተመርጦ የተሰጠው ኃላፊነትና የመንግስት የሥራ ኃላፊነት ላይ የሚሰጠው ኃላፊነትን አጣጥሞ በመመደብ ረገድም ችግር አለ ተብሎ የሚነሳ ነገር አለና እዚህ ላይ ምናልባት የታሰበ ነገር ይኖር ይሆናል። እውነት ነው። ይሄ ነገር አሁን ሳይሆን ቀደም ሲል በዚህ በተሐድሶ እንቅስቃሴው ይሄን ጉዳይ በዝርዝር ለመገምገም ተሞክሯል። የድርጅት አመራር መሆን ማዕከላዊ ኮሚቴ መሆን የመንግስት ስልጣን ምንጭ የሆነ ያገለገለ ስለሆነ ሁሉም ለዛች የመንግስት ሹመት ቦታ እንዲዋደቅና እንዲያይ እያደረግን ያለ ነው። ያካሄድ መስተካከል አለበት የሚለው ከዚህ በፊት እንደ ችግር ተለይቷል። አሁንም ወደ ምርጫ ሲገባ አታያችን ምን መሆን አለበት የሚለውንም ለማየት ሞክረናል። የድርጅት አመራር መሆን እንግዲህ የድርጅቱ ከፍተኛ አካል ጉባኤ ነው። ሁለተኛው አካል ጉባኤ የሚሰይመው ማዕከላዊ ኮሚቴ ነው። ማዕከላዊ ኮሚቴ ቀጥሎ ከማዕከላዊ ኮሚቴ የሚወጣው የተሻለው የሚባሉ አነስተኛ ቁጥር ያላቸው የስራ አስፈጻሚ ኮሚቴ ናቸው። ከዛ በየደረጃው በዞን በወረዳ እስከታች ድረስ ባለው አደረጃጀት ውስጥ የሚሄድ ነው። አንድ የባዕዴን አባል ጉባኤተኛ ቀደም ሲል ባስቀመጥናቸው መመዘኛዎች ማዕከላዊ ኮሚቴ ሲመረጥ ራሱን ማዘጋጀት ያለበት ጉባኤው ሲሰይመው አደራውን ማስቀመጥ ያለበት የሆነ የመንግስት ሹመት ሚኒስትር ይሆናል ሌሎች ኃላፊነቶቹን ይወስዳል የሚል መነሻ በማያስ ሳይሆን ድርጅቱ ይጠቅመኛል ብሎ ባሰማራበት ቦታ ላይ መሰማራትን ይሆናል ማለት ነው። ማዕከላዊ ኮሚቴ መሆን ማለት የመንግስት ባለስልጣን መሆን ማለት አይደለም። እንደ የድርጅት መሪ ድርጅት የመንግስት ስልጣን የያዘ ገዢ ፓርቲ ባይሆንስ? ፓርቲው እንደ ፓርቲ ለመኖር እንደ ሌሎች ሁሉ ማለት ነው ምርጫውን ያካሂዳል፣ መሪዎቹን ይመርጣል። እነዛ መሪዎች ፓርቲው እንደ ፓርቲ ተወዳዳሪ እንዲሆን የሚሰሩ ስራ አለው። እዚህ ላይ ድርጅቱ ባሰማራበት ለፖለቲካና ለድርጅት ስራ ነው ዋንኛ ተልኮ የሚሆነው። ግን ደግሞ እንደ ክልል መሪ ፓርቲ እንደ ሀገር በግንባር ውስጥ እንደ ሀገር መሪ ፓርቲ የተወሰኑ ከማዕከላዊ ኮሚቴ አባላትም ማዕከላዊ ኮሚቴ ካልሆኑ ሌሎች ፕሮፌሽናሎች አባልም ያልሆኑ ከሌሎች ሰዎች በሹመት ቦታ ሊቀመጡ ይችላሉ። አታዩና አካሄዱ ይሄን ነው መከተል ያለብን እንጂ ማዕከላዊ ኮሚቴ መሆን ማለት ከፍተኛ
የሀገሪቱ የፌደራልና የክልል ስልጣን መሳፈር ማለት አይደለም የሚለው አንድ ጎልቶ የሚቀመጥና መታረም ያለበት አካሄድ ነው። ድርጅቱ ከፈለገ ማዕከላዊ ኮሚቴ ያደረገውን ከአዲስ አበባ ላይ አሁን በሆነ ኃላፊነት የሚሰራን አካል ክልል ሊያመጣው ይችላል፣ ዞን ሊልከው ይችላል። ስራው አስፈላጊ የሆንበት የስራ ስምሪት ላይ ይሄዳል ማለት ነው። ይህን አቅጣጫ ነው የምናጠነክረው። ጥሩ። እዚሁ ላይ ማንሳት የፈለግኩት በማህበራዊ ሚዲያም የተለያዩ ህብረተሰብ ቅድም ከስጋቱ ጋር እያይዘን የምናነሳው እዚህ ጉባኤ ላይ የተሳካ ውሳኔ እንዳይወሰንና ህዝቡ የሚፈልገው እንዳይመጣ ድርጅት ውስጥም ውጭም ሆነው የሚንቀሳቀሱ አካላት አሉ ብለው እንደ ስጋት የሚያነሷቸው ነገሮች አሉ። ምናልባት ገምግማችሁ ከሆነ እዚህ ላይ ምንድን ነው ያሉት አስተያየት? እኛ እንግዲህ ቀደም ሲል ያነሳሁትን ማስታወስ ይጠይቃል። ከዚህ ጉባኤ ምዕራፍ በላይ ድርጅቱን የተፈታተኑ የለውጥ እንቅስቃሴዎች ባለፉት 3 ዓመታት ተካሂደዋል፣ እስካሁኑ ቅርብ ጊዜ ድረስ ማለት ነው። እነዛን ፈታኝ ሁኔታዎች በውስጡ እየታገለ መታረም፣ መስተካከል፣ መወሰድ ያለባቸውን እርምጃዎች እየወሰደ የመጣ ድርጅት ነው። በራሱም በውስጡ እንደ ኢህአዴግም ባለው እርምጃ ይሄ መሰመር አለበት። ወደ ጉባኤ ሲገባ ቀደም ብሎም የተለያዩ ስጋቶች የተለያዩ እንግዲህ በዚህ ዘመን ህብረተሰቡ በጣም ቅርብ ነው። በዚህ ግሎባል እንትን እየተሳሰረ ነው። በዛ ላይ አንዳንድ ጉዳዮች መንጠላጠያ ያላቸው ሰፋ ብለው ስጋት ሆነው ይወሰዳሉ። አንዳንድ ድርጅት ውስጥ ብዙም ስጋት ያልሆነ ይሆናል በሚልም እንደ ስጋት ሆነው ትንሽ ከፍ ብለው የሚወሰዱ ጉዳዮች አሉ። በድርጅታችን ውስጥ ማዕከላዊ ኮሚቴ አሁን ገምግሟል። ይሄ ጉባኤ ተሳክቶ እንዲቀጥል እና አስረካቢ ማዕከላዊ ኮሚቴ ነው ሪፖርቱን አዘጋጅቶ ጉባኤው የተሳካ ሆኖ እንዲቀጥል ዝግጅቱንም አይቷል። ቀደም ሲል ያስቀመጥኩትን ይሄ አዳዲስ ትውልድ የማምጣትንና ድርጅቱን ወደፊት የማራመድንም ኃላፊነት ማዕከላዊ ኮሚቴ ወስዷል። በዚህ ደረጃ በለውጥ እንቅስቃሴ ስለሆን ለውጡን እኩል አንስብም ብለናል። ለውጡን እኩል በማንስብበት ከውጭም እዛ ውስጥም የሚመጡ አመለካከቶችና አታያዮች ሊኖሩ ይችላሉ። ዋናው ነገር ያለምንም መደራደር ለውጡን ወደፊት ሊያራምድ የሚችል ሀሳብ፣ የአመራር ስምሪት፣ የጉባኤ ድምዳሜ እንዲያዝ አድርጎ መሄድ ነው። በዛ ደረጃ ያን ያህል የሚፈትን ችግር አለ ብለን እኛ አናምንም። እጅግ ከፍተኛው ኃይል በተግባር እየተፈተነ የመጣውም በለውጥ እንቅስቃሴ ውስጥ እየተራመደ ስለሆነ፣ ስለዚህ የአማራ ሕዝብ ከዚህ ጉባኤ ምን ሊጠብቅ ይችላል? የአማራ ሕዝብ ከዚህ ጉባኤ እንደ መሪ ድርጅት ብአዴን ወሳኝ የሆኑ ባለፉት ዓመታት ወሳኝ የሆኑ የለውጥ እንቅስቃሴዎችን እየመራ ውስጡን እያረመ ወደ ህብረተሰቡ እያሻገረ ህዝቡ የሚያነሳቸውንም የተወሰነ ድክመት ቢኖርበትም ያንን እየተቀበለ በተለይ አሁን ወደ ወሳኝ ምዕራፍ እንደ ብአዴንም እንደ ኢህአዴግም የተሸጋገርንበት ሁኔታ ነው ያለው። ይሄንን ለውጡ ወደፊት እንዲራመድ ብአዴን አሁን የበለጠ ወደ ለውጥ አጀንዳና ስሜት እየመጣ መሆኑን ህዝቡ ድጋፉንና ተቆርቋሪነቱን የበለጠ አጎልብቶ እየመጣ ነው ያለው። ብአዴን ይህን እንደ ከፍተኛ እድል ያየዋል። ብአዴን በዚህ ዙሪያ ያሉ አደናቃፊ አካሄዶችንም አቃሉ አይመለከታቸውም። ደጋፊዎቻችን፣ ህብረተሰቡ፣ የአማራ ህዝብ እንደ መሪ ድርጅቱን ብአዴን በዚህ ጉባኤ ለውጡን ወደፊት የሚያስቀጥሉ ውሳኔዎችን ይወስናል። ለውጡን ወደፊት የሚያራምዱ መሪዎችን ይመርጣል። በሚቀጥሉት ዓመታት በክልሉ ውስጥ የሚሰሩ ስራዎች የሁለተኛ የእድገትና ትራንስፎርሜሽን ዘመን 3 ዓመት ተገባዶ 2 ዓመት ነው የቀረን። ብዙ ስራዎች ከተቀመጠላቸው ግብ አኳያ የተጓተቱ ናቸው። እነዛን አስተካክሎ ለመፈጸም የህዝቡን ተጠቃሚነት ለማረጋገጥ በተሃድሶ እንቅስቃሴያችን በፌዴራል ስርዓቱ ባሉ ሁኔታዎች የነበሩ ጉድለቶች እንዲታረሙ የፍትሐዊ ተጠቃሚነት ጥያቄ፣ የፍትህ ጥያቄ፣ የዴሞክራሲ ጥያቄ እንዲታረሙ ተብለው 1-2 ብለን ገምግመን እርምት የጀመርንባቸው ስራዎች አሉ። እነዚህ ተሟልተው እንዲቀጥሉ ይሄ ጉባኤ ተጨማሪ አቅም ይሆናል። ጠንካራ መሪዎችን መርጦ ግልጽ የሆኑ አቅጣጫዎችን አስቀምጦ በለውጡ ምንነትና በሚቀጥለው መድረክ በሚጠይቀው ዝግጁነት ፋይዳውን አስምሮ ጉባኤው ግልጽ አቅጣጫ
የሚያስቀምጥበትና ለህዝቡ የበለጠ መሪ ድርጅቱ ተጠናክሮ የሚወጣ መሆኑን ህዝባችን እንዲገነዘብ እድሎቹን ያሳፋ ተግዳሮቶቹን እየፈታ ክልሉን ለመለወጥ አንድ ሆነኛ ቀመሆን እንደሚዘልቅ ቁርጠኛ መሆኑ በአገራዊ አጀንዳና በአገራዊ የለውጥ እንቅስቃሴም የራሱን ሚና ለመጫወት የተጠናከረ አመራርና ቀጣይ እንቅስቃሴ መሰረት የሚጥል ጉባኤ እንደሚሆን ህብረተሰቡ እንዲገነዘበውና ለወደፊቱም የአሁን የጀመረውን የደጋፊነትና የባለቤትነት ሚና አጠንክሮ እንዲቀጥልም ጭምር ነው የምንመለከተው። ምናልባት ለጉባኤተኞቹ ይሄ ጉባኤ የተሳካ እንዲሆን የሚያስተላልፉት ነገር ካለ ከጉባኤ ጥያቄዎች የለውጣ ስለሆነ እንግዲህ ይሄ ጉባኤ እያንዳንዱ ጉባኤ የራሱ ወደ ኋላ መለስ ብለን ታሪካዊ ድረውን ስናየው እያንዳንዱ ጉባኤ የራሱ ታሪክ አለው፣ ወሳኝ ምዕራፍ አለው። 12ኛው ድርጅታዊ ጉባኤ የበለጠ ኃላፊነትን የሚጠይቅ በተለወጠ ክልላዊ ሁኔታ፣ በተለወጠ አገራዊ ሁኔታ፣ ባደገ የለውጥ ፍላጎትና እንቅስቃሴ ውስጥ እየገባን ያለንበት ሁኔታ ስላለ ይሄ ያቀጣጠል ነው ለውጥ ወደ ኋላ መመለስ ሳይሆን ቢዘገይ እንኳ ህብረተሰባችን አጥብቆ የሚጠይቀንና ወደ ተስፋ መቁረጥ የሚያመራም ስለሆነ ይሄ ድርጅት በዚህ ጉባኤ ተጠናክሮ እንዲወጣ ይጠበቃል። ጉባኤ ስንል ግዑዝ ነገር አይደለም። ከየአካባቢው አባሎቹ በአባላት ተሳትፎ ተመርጠው የተወከሉ ትልቅ ታሪካዊ ኃላፊነት የያዙ በስብስቡ የድርጅቱ ከፍተኛ አካል ሆኖ የተሰየመ ነው። በእነዚህ ቀናት ለቀጣይ አመታት መሰረት የሚሆኑ የአፈጻጸም አቅጣጫን የሚዘይዱ ከፍተኛ ድርጅታዊና ፖለቲካዊና ድርጅታዊ ውሳኔዎች የሚወሰኑበት የኢኮኖሚው በችግር ውስጥ ያለ ኢኮኖሚያችን ከዚህ አጣብቂኝ ወጥቶ የህዝቡ ተጠቃሚነት የሚረጋገጥበት በማህበራዊ በሰላም ጥያቄ በዲሞክራሲ ጥያቄ እንዳለፉት በተለያዩ ምክንያት በያዝ ለቀቅ እየጠጋገን የምንሄድበት ሳይሆን ከፍተኛ በከረረ ዙር ውስጥ እየገባን ነው ያለ ነው። ይህን የሚመጥን መፍትሄ ለማስቀመጥ ጉባኤው በለውጡ ምንነት ላይ ግልጽነት የመፍጠር ነጻ ሆኖ የመወያየት ጠንካራ መሪዎች እንዲመረጡ የማድረግ በዚህ አግባብ ቀጣዩ አቅጣጫ ግልጽ ሆኖ ክልልን አገርን ወደፊት የሚያራምድ እንዲሆን ለማድረግ ጉባኤተኞች ታሪካዊ ኃላፊነት አለባቸው። በነጻና በዲሞክራሲያዊ አግባብ ያለምንም ይሉንታና ድርድር ለህዝብ ሲባል፣ ለአገር ሲባል፣ ለክልል ለውጥ ሲባል፣ ለድርጅቱ ወደዚህ የመሪነት ሚና የተሸጋገረበትን ምዕራፍ ዘላቂ ለማድረግ ሲባል ጉባኤተኞች ኃላፊነታቸውን በተሟላ ሁኔታ መወጣት አለባቸው። አባላት የወከሏቸው ድርጅቱ የጠራቸው እና የተሰየሙት ለዚህ ትልቅ አጀንዳ ስለሆነ ያንን እውንና ተግባራዊ የሚያደርግ ተልኳቸውን እንዲወጡ እንደ ጉባኤ አባልም እንደ መሪም በዛ ደረጃ ለዚህ ምቹ ሁኔታ መፈጠር የበኩላችንን ድርሻ ለመወጣት ዝግጁ መሆናችንን ጭምር ልገልጽላችሁ እወዳለሁ። ጥሩ። እንግዲህ ይሄ ጉባኤ ከመስከረም 17 ጀምሮ በሚኖሩት የተወሰኑ ጊዜያት ላይ የሚያመጣው አዲስ የድርጅት አመራርም ሊኖር ይችላል፣ የሚያስቀጥላቸውም ይኖራል። ግን ድርጅቱ እንደ ድርጅት ቀጣይ ስለሆነ በአጠቃላይ እንደ ድርጅት እንደ ብአዴን ለውጡ ምን ደረጃ ላይ ነው የሚገኘው? በተለይ ጥልቅ ተሃድሶ ተብሎ ወደዛ ከተገባ በኋላ መታረም ይገባቸዋል፣ መስተካከል ይገባቸዋል የተባሉ የተነሱ ነጥቦች ነበሩና እሱን ከማረምና ከማስተካከል ወደ ተግባር ምዕራፍ ከመግባት አንጻር ምን ደረጃ ላይ ይገኛል ብአዴን? ጉባኤው ነገ ሐሙስ ከሰዓት በኋላ በይፋ ይከፈታል። ነገር ግን ጉባኤው በቅድመ ዝግጅት ደረጃ ጉባኤተኛው ዛሬ በቡድን ውይይት ላይ እየተሳተፈ ይገኛል። ይፋዊ መክፈቻው ያ ቢሆንም ጉባኤተኛው አሁንም ስራ ላይ መሆኑ ጭምር ግንዛቤ እንዲያዝበት ለመጠቆም እወዳለሁ። እውነት ነው፣ አሁን በለውጥ እንቅስቃሴ ነው ያለ ነው። ይሄ ለውጥ ታድሶ ምን ውጤት አስገኘ፣ ምን ላይ ነው ያለ የሚለው መሰረታዊ ጥያቄ ነው። እንግዲህ ባለፈው ከ2008 መጨረሻ 2009 መጀመሪያ ጀምሮ በዚህ እንቅስቃሴ ውስጥ ነው ያለ ነው። 2009 ዓመት ጉዟችን ምን እንደሆነ በዝርዝር ገመገምን፣ እንደ ብአዴንም እንደ ኢህአዴግም።
እንቅስቃሴያችን ችግሮችን በመቁጠር በመርገምና በዛ ደረጃ ከማየት ባለፈ የህብረተሰቡን ችግሮች በመፍታት እና መሰረታዊ ለውጥ በማምጣት ትርጉም ያለው ስራ እንዳልሰራ በዚህ በ2010 መጀመሪያ ላይ በድጋሚ ተመለከትን። ታዲያ ለምንድን ነው ሁልጊዜ ከዚህ አዙሪት ማንወጣው? ችግሩ የማን ነው? መሪዎች ምን ማድረግ ሲገባቸው ስላላደረጉ ነው? 2010 በፊት የተጀመረውን የለውጥ እንቅስቃሴ ጥሩ ነገር ለማስፋት የመሰረታዊ ለውጥ ለማምጣት እንቅፋት የሆኑትን ነገር በመሰረቱ ለመፍታትና ለውጡን ቀጣይ ለማድረግ የወረት የአንድ ወቅት ጩኸት ሳይሆን በዚህ እንቅስቃሴ ውስጥ ሁሉም በባለቤትነት ይዞት ቀጣይ ሂደት ያለው ለውጥ እንዲሆን ለማድረግ መልሰን ዝርዝር ውይይትና ግምገማ ውስጥ ነው የገባ ነው። በተለይም በታህሳስ 2010 በኢህአዴግ ደረጃ የተካሄደው የለውጥ እንቅስቃሴ ለብአዴንም ለኢህአዴግም ለሌሎች ድርጅቶችም ከፍተኛ ትልቅ ትርጉም ያለው ከየብሔራዊ ድርጅቶቹ ተሰባስቦ እንደ ኢህአዴግም በሚገልጸው ክልላዊም አገራዊም ባህሪውን ባስተሳሰረ ሁኔታ ምንድናቸው ዋና ዋናዎቹ ችግሮች የሚለው በሰፊው ተቆጥረው ተዘርዝረው እነዚህን ችግሮች እንዴት አድርገን ባለፈው ሞክረው አልተሳካም ከህዝቡ ጋር የበለጠ ኮኔክት ለማድረግና ህዝቡ መተማመን እንዲፈጥር ምንድነው ማድረግ ያለብን? ታክቲካችን ምን ይሁን? አደረጃጀታችን ምን ይሁን የሚለውን አየን። እነዚህ የተቆጠሩ ስራዎች በተለይ በታህሳስ 2010 የተካሄደው ግምገማ በዛ ላይ ተመስርቶ በየብሔራዊ ድርጅቱ ባዴንም ጥር ላይ ያካሄደው ግምገማ በጣም መሰረታዊ ነው የነበረው። በዚህ የተግባባንባቸውን ችግሮች መለየት አንድ እርምጃ ነው። ችግሮቹ ያልተፈቱበትንም ችግር መለየት ስለሆነ ማለት ነው። ሁለተኛ እንዴት ይፈጸሙ ካለፈው አካሄድ መውጣት ያስፈልጋል። ይህ ህዝብ አሁንም ተስፋ እየቆረጠ ሀገሪቱ ወደ ተለያየ የተወሳሰበ አጀንዳ እየገባች ነው። እኛ ያለፉትን ስርዓቶች እየረገምንና እየወቀስን እኛ መልሰን ሌላ ጥፋት እየፈጸምን ነው። በዚህ ደረጃ ቆሞ የሚጠብቅ ሁኔታ የለም። ፖለቲካዊ ሁኔታውም፣ ኢኮኖሚያዊ ሁኔታውም፣ ሰላማዊ ሁኔታውም፣ ማህበራዊ ሁኔታውም። ስለዚህ ምንድን ነው መደረግ ያለበት የሚለው አንድ ሁለት ሶስት ተብሎ ከተቆጠረ በኋላ ያን ስራ ሊሰራ የሚችል ኃይል እንደ ብአዴንም እንደ ኢህአዴግም የተቀመጠበትና ወደ ተጨባጭ ስራ የተገባበት ሁኔታ ነው ያለው። በዚህ ላይ አንዱ ድርጅቱ ምን ላይ ነው ያለው የሚለውን ለውጡ ምን ላይ ነው ያለው ታድሶ ምን ላይ ነው ያለው የሚለውን ለማየት እንደ ኢህአዴግ በነዛ ግምገማዎች ላይ ተመስርቶ የተካሄደ የአመራር ለውጥ የከፍተኛ አመራር ለውጥ ከተደረገ በኋላ እንደ ኢህአዴግ እነዛ የተለዩ ችግሮችን ከቀድሞው በተሻለ ሁኔታ ተግባራዊ እንዲሆኑ የተጀመረበት ያ የትግበራ እንቅስቃሴ አገራዊም ክልላዊም ትሩፋትና እንደምታ ያላቸው ሆነው እንዲቀጥሉ የተደረገበት ሁኔታ ትልቅ ለውጥ ነው። ይህንን ለውጥ ማስቀጠል ያው ቀደም ብለን ባየነው የድልና ፈተና ማቀፍ ውስጥ የሚታይ ነው ማለት ነው። ስለዚህ ብአዴን ከዚህ አኳያ ያለፉት አመታት በተለያየ መልክ እያስታመማቸው በአድርባይነት በልዩ ልዩ ችግሮች አፈጻጸሙ አዝጋሚና በተደማሪ ጉዞ ውስጥ የነበረውን ሰብሮ አሁን የክልሉን ህዝብ ለመለወጥ የክልሉን ህዝብ ጥያቄዎች ለመመለስ በየወቅቱ የሚነሱ ጥያቄዎች ዴሞክራሲያዊና ህጋዊ በሆነ አግባብ ምላሽ ሊያገኙ የሚችሉበትን ሁኔታ ሁሉ ለማድረግ ተጠናክሮ የወጣበት ወቅት ላይ ነው የሚገኘው ብአዴን ማለት ነው። ይሄ እንደ ኢህአዴግም ይገለጻል እንደ ብአዴንም ይገለጻል። በዚህ ላይ የተመሰረተ የጉባኤያችን አካሄድና የሚመጣው የአመራር ፑል ደግሞ እነዚህን አሁን ለውጡ የደረሰበትን ደረጃ ወደፊት ለማራመድ ትልቅ አቅም እንደሆነ ሊወሰድ ይችላልና የብአዴንን ከዚህ አኳያ ስንመለከተው በጣም ተስፋ የሚሰጥ ካለፉት ችግሮቹ በከፍተኛ ደረጃ ወጥቶ አዳዲስ ታሪክ ለመስራት የተዘጋጀበት ጥሩ እሴቶችና ጥሩ ቫልዩዎች የሚላቸውንም ቆጥሮ በአዲስ እቅድ ውስጥ አካቶ ለመጓዝ እንቅስቃሴ የጀመረበትና በህብረተሰቡም ከዛ ኳያ ከፍተኛ ተስፋ የሰነቀበት ራሱ አንድ ውጤት ነው። ህዝባውን ብአዴን አይ እውነትም ሊለወጥ ይችላል
ባህደን ወደ ለውጥ ገብቷል ባህደን ጥሩ ሚና መጫወት ጀምሯል ብሎ ተስፋ ያሰነቃል የራሱ አንድ ውጤት ነው ይሄ ውጤት ባስተሳሰብ ነው በተግባር ገና ነገ ምን ፈተንበት ይሆናል ማለት ነው ሁሉንም ነገሮች በተግባር ሙሉ በሙሉ ስላልሰራናቸው ጥሩ እንደ ያደገም አዲስ ሊቀመንበር ከመጣ በኋላና እንደ መንግስትም አዲስ ጠቅላይ ሚኒስትር ከመጡ በኋላ ሀገራዊ ለውጥ አለ አብዛኛው የኢትዮጵያ ህዝብ ተስፋ ላይ እንዳለ ይታወቃል ግልጽ ነው እዚሁ ጋር የሚገናኙ ግን ከሰላምና ከግጭት ጋር የሚገናኙ ችግሮች አሁንም በተለያዩ አካባቢዎች ይስተዋላሉ ህብረተሰቡ አሁንም ስጋት እንደገና ወደ ስጋት መመለስ ከብሔር ግጭት ጋር ታይዞ የጎሳ ግጭት የሚመስሉ ነገሮች በየአካባቢው ይስተዋላሉ አንዱ የአማራ ህዝቦችን በተለያዩ አካባቢዎች የዚህ ችግር ሰለባ ይሆናሉና ለውጡ ይሄንን መፍታት ያልቻለበት መንገድ ምንድነው እዚሁ ጋር አብሮ የሚነሳው እዛው ሀደግ ውስጥም ሆኖ ከሀደግም ውጪ ሆኖ ሰዎች ይሄ ለውጥ እንዲቀለበስ የሚሰሩ አካላት አሉ ብለው በስጋት ደረጃ የሚያነሷቸው ሰዎች ቀላል አይደሉ የትክክል ነው የከታሳስ ጀምሮ ታሳስን ጥርን የካቲትን መጋቢት አጋማሽ ላይ ደግሞ መጨረሻ ላይ የተካሄደው የቀድሞ ጠቅላይ ሚኒስትራችን ወቅታዊ ሁኔታውን ግምት በማስገባት መልቀቂያ አቀርበው ተቀባይነት ካገኘ በኋላ የተካሄደው አዲስ የሊቀመንበር ምርጫ ከዛም የጠቅላይ ሚኒስትር ምርጫ ድርጅቱ ጊዜ ወስዶ የገመገማቸውን እና መፍትሄ ያስፈልጋቸዋል የተባሉትን ጉዳዮች ወደ ተግባር በመቀየር በፍጥነትና በውጤታማነት ለማስኬድ ተሞክሯል። በጣም ብዙ ስራዎች ከዚያ አቋያ በሰላም አቋያ ትልልቅ የማይታመኑ ስራዎች ተሰርተዋል። ከዲፕሎማሲ ጋር የተያዙ የማይታመኑ ትልልቅ ስራዎች ተሰርተዋል። ኢትዮጵያ በዚህ አይነት ራሷ ይሄንን መስራት መመለስና በዚህ ደረጃ መጓዝ ከቻለች ለቀጠናውም ለሌሎችም መትረፍ የምትችልናት እየተባለ ሌሎችም የሚመኙትና በኩራት የሚናገሩት እየሆነ መጥቷል። መሪዎች በዛ ደረጃ ያነሱልናል። ከማህበራዊ አኳያ በሃይማኖት አካባቢ እንበለው በሌሎች መስኮችም ለአመታት ከፍተኛ ችግር ሆኖ የቆየውን ነገር በዚህ መልክ ለማቀራረብና ትልቅ እድል የጫረ ሆኖ ትልቅ እድል የፈቀደ ሆኖ ተገኝቷል። በኢኮኖሚውም እንደዚሁ ጥሩ ጥሩ ጅምር ስራዎች ተጀምረዋል። እነዚህና ሌሎች ውጤታማ ስራዎች በዚህ አጭር ጊዜ ውስጥ ጥሩ ስራዎችና ውጤቶች በልካቸው የምንኮራባቸው የምናደንቃቸውና ጥሩ እርምጃዎች ናቸው። ኢህአዴግ ምክር ቤት ሲገመግም ማለት ነው። ነገር ግን ህዝቡ ከሚፈልገው ለውጥ አኳያ እየተፈታተነ ካለው የሰላምና ደህንነት ጥያቄ አኳያ እና በሌሎችም የኢኮኖሚ ጥያቄ ብዙ ፈተናዎች አሁንም አሉብን። ሁሉን አቀፍ የሆነ አስተማማኝ የሆነ የለውጥ ቁመና ላይ አይደለም ያለ ነው። አሁንም መፈናቀል አለ። አሁንም ህይወት መጥፋት አለ። አሁንም አለመረጋጋት አለ። አንዳንድ ቦታ ላይ እንደውም በጣም አስፈሪና አሳዛኝ ሆነ። ሁሉም ነገር አሳዛኝ ነው። ግን ደሞ ለምን እዚህ ይሆናል? አፍንጫችን ዙሪያ ብለንም ጥያቄ እንድናነሳ የሚያደርጉ ሁኔታዎች አሉ። እንግዲህ ይሄ ለውጥ በ27 አመት የነበረውን አካሄድና ባጭር ጊዜ ውስጥ ሁሉም ያደግ በለውጥ እንቅስቃሴ ያገሪቱ መድህን ወይም ደግሞ ያገሪቱ ባለቤት መሪ ድርጅት ነኝ እንጂ እኔ ብቻና ብቻ የሚለውን ፍልስፍናና አካሄድ አልከተልም። በሰላማዊ ትግል እስከመጣን ድረስ በዲሞክራሲያዊ ማዕቀፍ እስከመጣን ድረስ ሁሉም የሚመለከታቸው አጋላት በውጭ የሚኖሩ በትጥቅ የተሰለፉ በተለያየ መልክ ያሉ ወደ አገር ቤት እንግባ አብረን እንምከር እንደማመጥ በሚያግባባን አብረን እንጓዝ በሚያለያየን ስልጡን በሆነ አግባብ ተደማምጠን ይሄን ዲሞክራሲን ገንባ የሚለውም ትልቅ እርምጃ ነው። እንዲህ አይነት ሁኔታዎች ባጭር ጊዜ ውስጥ እየተሰሩ ባለበት ህዝቡ ከፍተኛ የለውጥ ማዕበል ውስጥ ገብቶ ባለበት ይሄ የተሳከረ የሚመስል ያልተገራ የድሮ ችግር እንዲቀጥል የሚያደርግ አንዳንዱም ሆን ብሎ አስቦበት እንደ ህዝቡ እስኪ ተንፈስ ነጻነትን ይያል ነገር ነጻነት ከሁሉም በላይ ነው። ሰው በመሆን ስብዕናችን በዚህ ደረጃ ያን የሚመጥን ነጻነት ያስፈልገናል። በዚህ ደረጃ ያለው እጅግ የሚገርም መልስና ተግባራዊ የሆነ ነው። እንግዲህ ዲሞክራሲ ሲገነባ አላ አይደለ ዲሞክራሲ የራሱ መጫወቻ ሜዳ አለው።
ይሄን አጋጣሚ በመጠቀም ነገሩ በሩ ከፈት ሲል የፈለገውን አጀንዳና የፈለገውን ፍላጎት ለመፈጸም የሚሄድ ኃይል ይኖራል። ድሮ ያቀነቀን የነበረውን በውስጥ ወራነት ይዞ ያን ምቹ ሁኔታ ሲያገኝ ያን የሚሄድበት ይኖራል። የተለያዩ አመለካከቶችና ፍላጎቶች በዚህ ይኖራሉ፣ ሌሎች ፍላጎቶችም ይኖራሉ። በለውጥ እንቅስቃሴ ደግሞ ሁሉም እኩል አይስብም ብለናል ቀደም ብለን። ሁሉም እኩል በማይስቡበት ሁኔታ በተለይ እንዲህ አይነት ለውጥ እራሱ ለውጡን ከዚህ በፊት ሲመራ የነበረው እንደገና ራሱን አስተካክሎ ወደ ለውጥ መንገድ ሲሄድ በድሮው ያስተራር ባህልና ግንዛቤ የድሮ አስተሳሰብና አስተራር ከአዲሱ ሁኔታ ጋርም የሚጋጩበት ድሮ የሚናፍቀውም ይኖራል። ችኮይ መሆን አካሄድም ያጋጥማል። በእነዚህ ሁኔታዎች እነዚህ ለውጦች እንዲደናቀፉ፣ እነዚህ ለውጦች የተለያየ አበሳ እንዲኖሩ፣ ህዝቡ እንዲደናገጥ፣ ወዴት ይየር ነው ብሎ ችግር ውስጥ እንዲገባ የሚያደርጉ ሁኔታዎች አሉ። ይሄ ያልተጋራና ብዙ የተሳከሩ ነገሮች እንዲያነ ችግሮች አሁን አጋጥመዋል። ይሄ ችግር እውነት ነው። መፈናቀልና ብዙ ጉዳቶችን አስከትሏል። የአማራው ህዝብ መፈናቀል ላለፉት 20 ምናምን አመታት እጅግ አስከፊና በሚዘገን ሁኔታ ተፈጽሟል። አሁንም በተለያዩ ቦታዎች እጅግ በህይወትም በመፈናቀል ይሄ በምንም መልኩ ሊቀጥል አይገባው። የአማራ ህዝብ መብት በአገሪቱ ውስጥ በተለያዩ ህብረተሰብ ውስጥ ተጋምዶና ተዋልዶ በታሪክ አጋጣሚ አገሬ ብሎ በልዩ ልዩ ቦታዎች በሚኖርበት ተከብሮ አገሩ ስለሆነ ሰብአዊ መብቱ የዜግነት መብቱ ተከብሮ ከሌሎች ወንድሞቹ ጋር አብሮ የሚኖርበት ሁኔታ በእጅጉ ሊከበር ይገባል። ይሄ ለውጥ እንዲህ አይነት ነገሮችንም እንዲመልስ፣ ይሄ ለውጥ ህብረተሰቡ ወጥቶ ለመግባት እናት ወላጅ ልጄ በሰላም ወጥቶ እውን ይገባሉ ብለው እንዳይጨነቁ የሚያደርግ አስተማማኝ ሰላም መገንባት አለበት። አሁን በእነዚህ በአጭር ወራት ውስጥ ድሮ ከነበረ ሁኔታ ጋር ታይዞ የቀጠለ ችግር አድርገን እንወስደዋለን። ይህ ችግር አሁንም ወደፊት እንዲቀጥል የሚፈልግ ካለ ከህዝብ በላይ ከሀገር በላይ ሰላምና ፍትህን ያላስከበረ መንግስትና አካል የትም ሊደርስ አይችልም። ይሄ የዜጎች ሀብት ነው፣ የድሆች ሀብት ነው። ሁሉም በየደጁ ሊደርሰው የሚገባ ነው። የመንግስት አንድ ዝቅተኛ ኃላፊነት ስለሆነ ምህዳሩ ሰፋ ብሎ ታስሮ የተለቀቀው ሁሉም በነጻነት እንዲንቀሳቀስ የማድረጉ አካሄድ ይቀጥላል። ነገር ግን በህግና በስርዓት ይሆናል። ከዛ በላይ በድሆች